ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው? ስለ ቴሌግራም ማለት ነው ላሳውቃችሁ ነው የመጣሁት። ስለ ቴሌግራም አንዳንዴ ቴሌግራም አፕሊኬሽን ስንጠቀም ዝም ብለን የምንጠቀም ሰዎች አሉን እና አንዳንድ ነገሮችን ማወቅ ያለባችሁን ነገር ላሳውቃችሁ ብዬ ነው። አሁን ቀጥታ ማለት ነው ወደ ቴሌግራማችን እንገባለን። ቴሌግራማችን እንከፍታለን። አፓችንን ልክ አፓችንን እንደዚህ ከከፈትን በኋላ የሚመጣላችሁ ኢንተርፌስ አለ። ከዛ በመቀጠል ምንድን ነው የምናደርገው? ከላይ ማለት ነው የቴሌግራማችሁ ከላይ በስተግራ በኩል ማለት ነው ሶስት ሰረዝ ይታያችኋል። ሶስት ሰረዝ ሶስት መስመር ማለት ነው። እሱን አንድ ጊዜ ክሊክ ታደርጋላችሁ። እሱን ክሊክ ካደረጋችሁ በኋላ ቀጣይ ሴቲንግ የሚል ማለት ነው የሴቲንግ ምልክት እንፈልጋለን። ሴቲንግ የሚለውን እሱን አንድ ጊዜ ክሊክ እናደርጋለን። ከዛ ሴቲንግን ከነካን በኋላ እንደዚህ ከፍ በማድረግ ፕራይቬሲ ኤንድ ሴኩሪቲ የሚል አለ። ፕራይቬሲ ኤንድ ሴኩሪቲ የሚለውን እሱን ማለት ነው አንድ ጊዜ ክሊክ እናደርጋለን። ልክ እሱን ክሊክ እንዳደረግን እንደዚህ ይመጣልናል። አሁን እዚህ ጋር ብሎክ ዩዘር፣ ፎን ነምበር፣ ላስት ሲን፣ ፕሮፋይል ፎቶ፣ ፎርዋርድ ሜሴጅ፣ ኮልስ፣ ግሩፕስ እነዚህ ይመጡልናል። አሁን ምንድን ነው እዛ ጋር ብሎክ፣ ያ ብሎክ የምናደርጋቸው ሰዎች በቃ ማግኘት የማንፈልጋቸው የማናነግራቸው ሰዎች ብሎክ የምናደርገው ነው እዚህ ጋር የሚያሳየን። ሌላው ፎን ነምበር ነው። ስልክ ቁጥራችን እዚህ ጋር ስልክ ቁጥራችን እንዳይታይ እንዳይታይ አሁን ለምሳሌ እኔ እንዳይታይ ነው ያደረግኩት። እናንተ ኤቭሪቦዲ እንደዚህ ካደረጋችሁት ማለት ነው ሁሉም ሰው ማየት ይችሏል። ኮንታክት ውስጥም ያለ የሌለ ኮንታክት ውስጥም ሴቭ ያላደረጋችሁት እንዲህ ደግሞ ሁለተኛውን ካደረጋችሁ ደግሞ ማለት ነው ኮንታክት ውስጥ ሴቭ ያደረጋችሁት ሰው የቴሌግራማችሁን ስልክ ቁጥር ያያል። ሌላው ደግሞ ኖበዲ ካላችሁት ማንም ስልክ ቁጥራችሁ ማለት ነው ሊያዩ አይችልም። ይህን እንደዚያውን ካደረጋችሁት ማንም ሊያዩ አይችልም ስልክ ቁጥራችሁን ማለት ነው። ግን እናንተ ሌላው ምንድን ነው እዚህ ጋር ታች ጋር አድ ኤክሴፕሽናል የሚል አለ። እዚህ ጋር አሁን እናንተ ኖበዲ ያደርጋችሁት እዚህ ጋር ደግሞ አድ ዩዘር ስልክ ቁጥራችሁን እንዲያይላችሁ የምትፈልጉ ሰው ካለ የምትፈቅዱለት እዚህ ጋር አድ ዩዘር ብላችሁ ታስገባላችሁ ማለት ነው። አድ ዩዘር ብላችሁ ታስገባላችሁ። አሁን እዚህ ጋር ከብታችሁ የፈለጋችሁትን ሰው እናንተ ልክ ዩዘራችሁን ስነኩት ሴቭ ያደረጋችሁትን ሰው ማለት ነው ሴቭ ያደረጋችሁትን ጓደኞች እነሱ እንዲያዩላችሁ ማድረግ ትችላላችሁ፣ የምትፈቅዱት ማለት ነው። እንደዛ ማድረግ ትችላላችሁ ነው አሁን ኖበዲ ነው ያልኩት። ሌላው ሁለተኛው ደግሞ ምንድን ነው ማሳያችሁ ላስት ሲን። እዚህ ጋር አሁን እናንተ ኦንላይን መሆናችሁንም እንደነበራችሁ ተጠቅማችሁ እንደነበረ ወይም እንደሆናችሁ ለማሳወቅ ማለት ነው እንደሆናችሁ ለማሳወቅ ኤቭሪባዲ ሁሉም ሰው ኦንላይን እንደነበራችሁና መሆናችሁን ለማሳወቅ ኤቭሪባዲ ካላችሁ ሁሉም ሰው ያያችኋል። ሁለተኛው ልክ እንደ ቅድሙ ሁለተኛው የምታደርጉ ከሆነ ኮንታክት ውስጥ ያለ ሰው ኦንላይን እንደነበራችሁ ወይም መሆናችሁን ማየት ይችላል። ኖበዲ ካላችሁት ግን ማንም ማለት ነው ኦንላይን እንደሆናችሁ ሊያውቅ አይችልም። ልክ እንደ ቅድሙ ተመሳሳዩንም አድ ዩዘር ይህንን ኦንላይን እንደሆናችሁ ለማሳወቅ የምትፈልጉ ወይም ተጠቅማችሁ እንደነበረ እንዲያውቅ የምትፈልጉ እዚህ ጋር አሁንም እንደ ቅድሙ አድ ዩዘር መርጣችሁ ማስገባት ትችላላችሁ ማለት ነው። አሁን ኖበዲ ካልኩኝ ማለት ነው እኔ ኦንላይን እንደነበርኩና እንዳልነበርኩ ማንም ሊያውቅ አይችልም ኖበዲ ካደረግኩት ማለት ነው። እናንተ እንደየምርጫችሁ ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እኔ ኤቭሪ ይህንን ኖበዲ ካልኩት እዚህ ጋር ቺን የራይት ምልክት ነካና ቺን እንደዚህ ያደርገዋለሁ ማለት ነው። ይኸው ተቀየረ፣ እንደዚህ ኖበዲ አደረግኩት ማለት ማንም ኦንላይን እንደሆነ። ሌላው ደግሞ በመቀጠል ፕሮፋይል ፎቶ ማለት ነው። ፕሮፋይል ፎቶችሁ ሁሉም ሰው ማለት ነው እንዲያ የምትፈቅድ ፕሮፋይል ፎቶችሁ እንዲያዩ የምትፈቅዱ ከሆነ ኤቭሪባዲ ትላላችሁ፣ ወይ ደግሞ ማይ ኮንታክት
ሴቭ ያደረጋችሁት ሰው ብቻ እንዳያችሁ ከፈለጋችሁ ማይ ኮንታክት፣ ልክ እንደ ቅድም ማንም እንዳያይ የምትፈልጉ ከሆነ ኖበዲ ማድረግ ትችላላችሁ። ኖበዲ አሁን እኔ ኤቭሪበዲ ማይ ኮንታክትስ ብለው ልክ እዚህ ጋር ትጫኑና የራይት ምልክቷን ስትጫኑ እንደዚህ ይሆናል፣ ማይ ኮንታክትስ ይሆናል። ወይ ደግሞ መቀየር ከፈለጋችሁ ኤቭሪባዲ ካላችሁ እንደዚህ አድርጋችሁ እችን የፕላስ ምልክቷን ትጫናላችሁ። እንደዚህ ማለት ነው ትጫናላችሁ፣ ኤቭሪባዲ የሆነ ማለት ነው። እሺ፣ ሌላው ደግሞ ኮልስ። እዚህ ጋር ኮል ላይ ደግሞ ስንገባ ምንድን ነው የምናየው? እዚህ ጋር አሁን ሁሉም ሰው እንዲደውልላችሁ ማለት ነው። እናንተ እንደውለው ማግኘት ይችላል ብላችሁ የምትፈቅዱ ከሆነ እዚህ ጋር ኤቭሪባዲ ትላላችሁ። ማይ ኮንታክትስ የሆነ ብቻ እንዲደውል የምትፈልጉ ከሆነ ደውሎ እንዲያገኛችሁ ማይ ኮንታክትስ ትላላችሁ። ማንም እንዳይደውልባችሁ ከፈለጋችሁ ኖበዲ ማለት ትችላላችሁ። ኖበዲ ብታረጉት አሁን ይህንን ከዚህ በኋላ እኔ ማንም ደውሎ እኔን አያገኘኝም በዚህ ማለት ነው። ኖበዲ ካልኩት እኔ አሁን ለጊዜው ኤቭሪባዲ ብቻ ላርገው፣ እንደዚህ ላርገው። እሺ፣ በስተመጨረሻ እዚህ ጋር ደግሞ ግሩፕስ የሚለው ግሩፕ የሚለው ማለት ነው። አሁን ግሩፕ ውስጥ እዚህ ጋር አሁንም ሶስት አማራጮች አሉ። ኤቭሪባዲ፣ ማይ ኮንታክትስ፣ ኖበዲ የሚል አለ። አሁን እኛ ምንድን ነው የምናደርገው? አሁን ኤቭሪባዲ ነው ያደረገው። ይሄ ምንድን ነው? ሁሉም ሰው ማንኛውም ሰው ማለት ሁሉም ሴቭ ያደረጋችሁትም ያላደረጋችሁትም ማለት ነው፣ ለሁሉም የምትፈቅዱበት ነው። ኤቭሪባዲ ካደረጋችሁ ግሩፕ ውስጥ ያስገባችኋል። ማይ ኮንታክት ደግሞ ካላችሁ ኮንታክት ውስጥ ያለ ሴቭ ያደረጋችሁት ግሩፕ ውስጥ ያስገባችኋል ማለት ነው። ኖበዲ ካላችሁት ደግሞ ማንም ግሩፕ ውስጥ አያስገባችሁም። አሁን ኖበዲ ብላችሁ የራይት እንደዚህ ልክ ደግሞ እዚሁ ጋር ተጨማሪ እዚህ ጋር አሁንም አድ ዩዘር የሚለው ማለት ነው። አድ ዩዘር የሚለው እናንተ መምረት ትችላላችሁ። ግሩፕ ውስጥ እንዲያስገባችሁ የምትፈልጉት ሰው አድ ዩዘር ብላችሁ የምታካትቱታለ ማለት ነው። ይህንን እንደዚህ ታደርጋላችሁ። ሌላው ደግሞ እዚህ ጋር ፓስ ኮድ ሎክ። ይሄ ምንድን ነው የሚጠቅመው? አሁን ቴሌግራማችሁን ከፍታችሁ ማለት ነው ከተጠቀማችሁ በኋላ ሎክ ያደርግላችኋል ራሱ። ከዛ ያንን ፓስዋርድ የሚያውቅ ሰው ብቻ ነው እንጂ ቴሌግራማችሁን ከፍቶ ሊገባ የሚችለው ማንም ከፍቶ ሊገባ አይችልም። ማንም ሰው እንዳይገባባችሁ ከፈለጋችሁ ኦን ማድረግ ነው። እችን ኦን ስታደርጉ ፓስዋርድ አሁን ትሰጡታላችሁ ማለት ነው። ይህንን አሁን ለምሳሌ እኔ ፓስዋርድ ሰጥቼ ላሳያችሁ። ዝም ብዬ ቆይ፣ 1 2 3 4 እንደገና ድገሙ ይላል። እንደዚህ ብዬ አስገባ። አሁን ይህንን ፓስዋርድ አስገባው። እዚህ ጋር ደግሞ ምርጫ ያመጣልኛል። እዚህ ጋር በስንት ሰዓት ሎክ ያደርግ? በአንድ ሰከንድ፣ በ5 ሰከንድ፣ በ10 ሰከንድ፣ በ30 ሰከንድ፣ እናንተ በፈለጋችሁበት። እዚህ ጋር አሁን በአንድ ሰከንድ ብትሉ እዚህ ጋር ደን ትሉታላችሁ። ልክ ከዚህ ወጣን እንበል፣ ከዚህ ወጣንና 1 ሰከንድ አሁን ይሞላል። ከዛ ይኸው ሎክ አድርጓል። አሁን በሁለት አማራጭ ነው። እዚህ ጋር በተች ማለት ነው። እኔ ተችም ስለሞላው ማለት ነው በአሻራ መክፈት እችላለሁ። ካልሆነ ደግሞ ካንስል ብዬው ደግሞ በቁጥርም መክፈት እችላለሁ። እንደዚህ ይኸው ከፈተልኝ ማለት ነው። እንደዚህ ሎክ ማድረግ ትችላላችሁ፣ ሌላ ሰው ማንም እንዳይከፍትባችሁ ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ይኸው እንዳያችሁት ነው። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ለሼር የደረሳችሁ ሼር በማድረግ ለሁሉም እንዲደርስ አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።